በኦሮሚያ ክልል ወለጋ ዞኖች በንጹሃን አማራዎች ላይ እየደረሰ ያለው ግድያና መፈናቀል አሁንም ተጠናክሮ መቀጠሉን የአካባቢው ነዋሪዎች ገለጹ። ነዋሪዎቹ አሁንም በከበባና በጦርነት ውስጥ መሆናቸውንና መንግስት በአፋጣኝ እንዲደርስላቸው ጠይቀዋል። የነዋሪዎቹን ሐሳብ ዘጋቢያችን ካሳው መንጌ በስልክ አጠናቅሯል። ተከታትለን እንመለስ። በኦሮሚያ ክልል ወለጋ ዞኖች በተለያዩ ግዚያት ማንነትን መሰረት ያደረገ በንጹሃን አማራዎች ላይ ተደጋጋሚ ጭፍጨፋዎች እየተደረጉ ይገኛሉ። በቅርቡም በወለጋ ዞኖች አሸባሪው ሸኔና ተባባሪዎቹ በንጹሃን አማራዎች ላይ ግድያ መፈጸማቸውን ከጥቃቱ የተረፉ ዜጎች ለአሚኮ ተናግረዋል። የአማራ ሚዲያ ኮርፖሬሽንም ጥቃቱን አስመልክቶና መፍትሄ የተወሰደ አለመሆኑን በተደጋጋሚ በስልክ ዘገባዎችን እየሰራ ይገኛል። ከባለፈው ሳምንት ጀምሮ በተለይም በወለጋ ዞኖች የተለያዩ ወረዳዎች እየተፈጸመ ያለው የንጹሃን ግድያ አሁንም ተጠናክሮ መቀጠሉና ምንም አይነት መፍትሄ አለመኖሩን ለአሚኮ ሐሳባቸውን በስልክ የሰጡ የአካባቢው ነዋሪዎች ገልጸዋል። መንግስትም አልደረሰ ምንም አልደረሰ ፎስተራችን የራሱ 12 ሰዓት የጀመረ እስካሁን ድረስ አልበረደም። ይህም ወቅት የለም ነገሮች ሁሉ እየከበዱብን የመጡት ጭራሽ ከጊዜ ጊዜ ማለት ነው። ኃይላቸውን እያጠናከሩ ያላቸውን በማቴሪያልም በሌሎች ምስል ያለን ነገር እያንትንያንትኛለም ከወራ ከተው አሁን ንጹሃን ላይ ብዙ ግድያና እንትና አድርሰዋል። ብዙ ንጹሃን አልቋል። በሚከብድ ሁኔታ ላይ ዛሬ ይለያል። ብዙ ንጹሃን አልቆብናል። ብዙ ንጹሃን ከለፍ ተፈጽሟል። አሁን እኛ ያለነው ከወራ ውስጥ ነው። በኃይል በዚህ የማይቆጠር ነው ተጭኖ የመጣው ኃይል ማለት ነው። መንግስት በአፋጣኝ እንዲደርስላቸውና መከላከያ ወደ ስፍራው እንዲገባላቸውና ህይወታቸውን እንዲታደጋቸውም ተማጽነዋል። መከላከያ ይግባልን። ወረዳው ላይ የመንግስት አስተዳደር የለም። ሸኔ ነው ያለበት። ወረዳውም ሸኔ ነው ያለበት። ቦታውም አልደረሰም። የደረሰም አካል የለም። እስካሁንም ግድያውና ጭፍጨፋው እንደቀጠለ ነው። ምንም ተኩስ ለማቋቋም ማን ለማድረግ ጣልቃ የገባ ማንኛውም ምንም አካል እንደሌለ ነው እስካሁን የሀገር መከላከያ ስራት ለጊዜውም ቢሆን ከጥቃቱ የተረፉ ዜጎች በመኖርና ባለመኖር መካከል በአስቸጋሪ ሁኔታ ውስጥ እንደሚኖሩም ገልጸዋል።